ከሰሞኑ የእንግሊዙ የዜና አውታር ብሪታንያ ብሮድካስቲንግ ኮርፖሬት ወይም ባጭሬ ስሙ ቢቢሲ አንድ ኢትዮጵያዊ ወጣትን በፊት ለፊት ገጹ ይዞ ወጥቶም ለዓለም አስተዋውቋል። ይህ ወጣት ተዋውቁት ኃይሌ ታደሰ ይባላል። በኢትዮጵያ ካሉ ትልልቅ የጠቅላይ ሚኒስትር ዶክተር አብይ አህመድ የሚያስገነቧቸው ፕሮጀክቶች ጀርባ ያለው ወጣት አርክቴክት ነው ብሎናል ቢቢሲ በመገናኛ ብዙሃኑ ይህንን ወጣት ሲያስተዋውቀው። ጠቅላይ ሚኒስትር አብይ አህመድ በገበታ ለሀገር እያስገነቧቸው ካሉ የተለያዩ ግዙፍ ፕሮጀክቶች መካከል አንዱ የሆነው የሚገኝበት የኮንታ ዞን በተፈጥሮ ሀብቶች የታደለ መሆኑን ገልጾ ዘገባውን የጀመረው ቢቢሲ ኮንታ ግን በተፈጥሮ ሀብት ብቻ ሳይሆን በሙያቸውም የተካኑ አርክቴክቶችንም አግኝቷል ብሏል። በእነዚህም አርክቴክቶች ዲዛይን የተደረገውና በቅርቡም ተመርቆ ይፋ የተደረገው የሃላላ ኬላ ሪዞርት በርካቶችን አስደምሟል ያለው ቢቢሲ በደቡብ ምዕራብ ክልል በኮንታ ዞን የኮይሻ ፕሮጀክትም እንደሚገኝ ጠቅሶ ከዚህ ሁሉ የጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቶች ጀርባ ያለውን ወጣት በፊት ለፊት ገጹ ላይ ይዞ መጥቶ ለዓለም አስተዋውቋል። ይህንን ግለሰብ ማንነቱንና እንዴት ወደ ስራ እንደገባ የሚሰራቸው ስራዎችስ ምን እንደሆኑ ከመዘርዘሩ በፊት ቢቢሲ የበርካቶችን ቀልብ ገዝቷል ያለውን የኮይሻ ፕሮጀክትን ምንነትና ጉዳዩን በዝርዝር ይዞ በፊት ለፊት ገጹ እንዲህ አስተዋውቆታል። ይህ የመዝናኛ ስፍራ ልማት የኮይሻ ዓለም አቀፍ የቱሪስት መዳረሻ ልማት የሚለው ትልቅ ፕሮጀክት አካል ሲሆን በክልሉ የተለያዩ ዞኖች ውስጥ የሚገኝ ነው ብሏል። አካባቢው የጨበራ ጩርጩራ ብሔራዊ ፓርክ መገኛ ሲሆን የተለያዩ ማህበረሰቦችም መኖሪያ ነው። በሚያዝያ ወር መጀመሪያ ላይ በደቡብ ምዕራብ ክልል ውስጥ የሚገኝ የገበታ ለሀገር ፕሮጀክት አካል የሆነው የሃላላ ኬላ ሪዞርት በይፋ ተመርቋል። ገበታ ለሀገር በሚባለው ፕሮጀክት ስር የሆነውና አዲስ በተመሰረተው ክልል ውስጥ የሚገኘው ይህ የመዝናኛ ስፍራ በጠቅላይ ሚኒስትር አብይ አህመድ ከሰሞኑ ተመርቆ ተከፍቷል። ይህ ፕሮጀክት የአካባቢውን ታሪክና ባህል የተፈጥሮንና የሰው ሰራሽ ሀብቶችን አጣምሮ የያዘ ነው ይላል ፕሮጀክቱን ዲዛይን ያደረገው አርክቴክት ኃይሌ። በክልሉ እየተሰሩ ካሉ የገበታ ለሀገር ፕሮጀክቶች ውስጥ ትልቁ የጨበራ ጩርጩራ ብሔራዊ ፓርክ መሆኑን አርክቴክቱ አክሎ ይናገራል። ከዚህም ባሻገር ረዥም ዕድሜ ያስቆጠረውና ሰው ሰራሹ ልማት ሃላላ ኬላ የተባለው የድንጋይ ካብ እዚህ ውስጥ እንደሚገኝ የጠቀሰ ሲሆን ብዙዎች ሃላላ ኬላ ምንድን ነው ሲሉ ይጠይቃሉ። ሃላላ ኬላ ይህ ነው። በዳውሮ ህዝብ በ16ኛው ክፍለ ዘመን ውስጥ የተገነባው የድንጋይ ካብ ወይም ኬላ በግምት 1200 ኪሎ ሜትር የሚረዝም ነው። መጠሪያውም ከመጨረሻው ንጉሳቸው ያገኘ ሲሆን እነርሱ ካቲ ወይም ሃላላ ኬላ ይሉታል። ለከዚህም ስም ተወስዶ ነው ሃላላ ኬላ ተብሎ አካባቢው የሚጠራው። በተጨማሪም አካባቢው የግልገል ጊቤ 3 ግድብ እንዲሁም የኮይሻ የኤሌክትሪክ ኃይል ማመንጫ ግድብ የዚሁ ትልቁ ፕሮጀክት አካል ነው። ከላይ ከፍ ብለው ሲያዩት አረንጓዴ ምንጣፍ መስሎ የሚታየው ጥቅጥቁ ደን አካባቢው እጅግ ልዩ መገለጫ ነው። በሃላላ ኬላ ፕሮጀክት ውስጥ በአምስተኛነት ደረጃ የታቀፈው ፕሮጀክትም ጫራ የሚባል ማህበረሰብን ማዕከል ያደረገ እንደሆነ ቢቢሲ ጠቅሷል። የጫራ ህዝብ ከጥንት ጀምሮ ከአፈር ውስጥ ብረት የማውጣት እውቀት ያለው ሲሆን እስከዛሬም ድረስ ይህንን ሙያ እየሰሩ ይገኛሉ። ይህ ማህበረሰብ የራሱ የሆነ ባህልና ክህሎት ያለው ህዝብ ነው። እነዚህ ልማቶች በአምስት ክላስተሮች በመክፈል ዲዛይኑን እንደሰሩ አርክቴክት ኃይሌ ለቢቢሲ ይነግሩታል። ከነዚህ በተጨማሪም እነዚህ የልማት መዳረሻዎች ደረጃ በደረጃ እስከ 25 ዓመታት በሚደርስ ጊዜ ውስጥ ሰርቶ ለማጠናቀቅ ታቅዷል። ከነዚህ ውስጥ ደግሞ በአጭር ጊዜው የ3 ዓመት ፕሮጀክት ውስጥ ሃላላ ኬላና ጨበራ ሪዞርቶች ይገኙበታል። ከዚህ በኋላ ነበር ቢቢሲ ይህንን አስተዋውቆ ወደ ዋናው ርዕሰ ጉዳይ የተመለሰው። ለመሆኑ ከጠቅላይ ሚኒስትሩ ፕሮጀክቶች ጀርባ ያለው አርክቴክት ኃይሌ ማን ነው? አርክቴክት ኃይሌ ታደሰ በኦሮሚያ ክልል ምዕራብ ሸዋ ዞን በግንደበረት ወረዳ ውስጥ በምትገኘው ካቺሲ ውስጥ ነው ተወልዶ ያደገው ይላል። የመጀመሪያና የሁለተኛ ደረጃ ትምህርቱን ተምሮ ያጠናቀቀው በትውልድ አካባቢው ሲሆን በኋላም በወለጋ ዩኒቨርሲቲ በአርክቴክቸር የትምህርት ዘርፍ 5 ዓመት ካጠና በኋላ በከፍተኛ ውጤት ተመርቋል። ከተመረቀ በኋላ ለ2 ዓመታት በሐዋሳና በደብረ ብርሃን ዩኒቨርሲቲዎች በመምህርነት አገልግሏል። ከዚያም የሁለተኛ ዲግሪውን
ከአዲስ አበባ ዩኒቨርሲቲ በአርክቴክቸራል ኢንጂነሪንግ የትምህርት ዘርፍ አጠናቋል። ተመርቆ እንደጨረሰም የራሱን የግል ድርጅት ሉላ ኢንጂነሪንግ በሚል ስያሜ በማቋቋም እየሰራ መሆኑን ከቢቢሲ ጋር ባደረገው ቃለ ምልልስ ለቢቢሲ ነግሯል። ተወልጄ ያደኩት ገጠር ውስጥ ነው። በኮንታ አካባቢ ያለው ተፈጥሮ ውበትም እጅግ አስደማሚና የሚማርክ ነው ብሏል ለቢቢሲ ሲናገርም። የአፍሪካ ተራሮችም ተሰብስበው ዳውሮ ከተመዋል ማለት ይቻላል በማለት አካባቢው በተፈጥሮ ሀብት እንዴት እንደታደለ ይመስክራል። በሌላ በኩል የዳውሮ ህዝብ ያለው ባህል ትውፊትና ህግጋት ከዚህም ባሻገርም በአካባቢው ያለው ሰላምም አስተማማኝ መሆኑን ይጠቅሳል። ከዚህ በተጨማሪም ህዝቡ ለእንግዳ የሚያደርገው አቀባበል የተለየ መሆኑን አካባቢው ለጎብኚዎች ምቹና ሁሉን ያዘ እንደሆነም ይገልጻል። አርክቴክት ኃይሌ እንደሚለው ከሆነ ለነዚህ ፕሮጀክቶች በጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት አማካኝነት በቅርበት የሚደረገው ክትትልና የአካባቢው ሰላም ስራዎቹ በተያዘላቸው ጊዜ እንዲጠናቀቁ አድርጓል ብሏል። አርክቴክት ኃይሌ ለመሆኑ በዚህ ስራ ላይ ሚና ምን ነበር የሚለው ከታዩ ለርሶ የቀረበለት ጥያቄ ነበር። አርክቴክት ኃይሌ ታደሰ ከአመታት በፊት በመሰረተው ድርጅቱ አማካኝነት በዚህ ፕሮጀክትና በሌሎችም ትልልቅ የጠቅላይ ሚኒስትሩ ፕሮጀክቶች ላይ ከተሳተፉት አካላት መካከል ነው። ሉላ ኢንጂነሪንግ የተባለው የርሱ ድርጅትና ሌላ ስታዲያ ኢንጂነሪንግ የተባለ ድርጅት በጥምረት እነዚህን ፕሮጀክት ዲዛይን በመስራት እንዲሁም ቁጥጥር በማድረግ ተሳትፈዋል። እነዚህ በክላስተር የተከፈሉ ዲዛይኖች ኮንሰፕት ዲዛይን ከመዘጋጀት ባለፈ የዲዛይን ቁጥጥርና ክትትል እንድንሰራ ነው ኮንትራት የገባነው ብሏል። እንደ ግሉ ደግሞ ኃይሌ የአርክቴክቸራል ቡድን መሪ በመሆን እነዚህ ፕሮጀክቶች ላይ ተሳትፎ ማድረጉን ይናገራል። እድሜ 31 ነው። ዛሬ ደረስኩባቸው ብዬ ማስባቸው ነገሮች ፍላጎቴንና ጥረቴን አንድ ላይ አጣምሬ ሳያቸው እንደውም ትንሽ ይዘገየው ይመስለኛል በማለት በራስ መተማመን በዚህ ፕሮጀክት ላይ መሳተፉን ለቢቢሲ ነግሯል። ትልቁ ነገር ጠንክሮ መስራት ነው። ከልጅነቴ ጀምሮ ለአርክቴክቸር ትምህርት ልዩ ፍቅርና ልዩ ፍላጎት ነው ያደረብኝ በማለት የዲዛይን ስራ ከልጅነቱ ጀምሮ የሚወደውና የሚፈልገው እንደሆነ ለቢቢሲ አስረድቷል። አርክቴክት ኃይሌ በትምህርትና በስራው ላይ ከመበረታቱ ባሻገር በዚህ ዘርፍ በተቻለው መጠን ሌሎች ቦታዎች ያሉ ተሞክሮችንም ለማግኘት ከፍተኛ ጥረት እንዳደረገ ገልጿል። ይህንን ፕሮጀክት ከማግኘቴ በፊት ኬንያና ታንዛኒያ ሄጄ ነበር። የኛ ሀገር ፓርኮች እንዴት መልማት አለባቸው የሚለውን ተሞክሮ ለመውሰድ ማሳይ ማራና ሰረንጌቲ የሚባሉ ፓርኮችን ጎብኝቻለሁ። ከዚህም በተጨማሪ እንደ ሀገር እየተሰራ ያለው በአማራ ክልል ያለው የጎርጎራ የቱሪዝም ልማት መዳረሻ ዲዛይንንም ሰርቻለሁ በማለት ለቢቢሲ ነግሮታል። አርክቴክት ኃይሌ የነዚህ ፕሮጀክቶች ዲዛይን በጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በኮይሻ ተገኝቶ ማስረከቡንም ለቢቢሲ ገልጿል። አርክቴክት ኃይሌ ስለወደፊት ህልሙና አሁን እየሰራ ስላለው ስራ ሲጠየቅ ቀጣይነት ስላለው ፕሮጀክት በተደጋጋሚ ይናገራል። አባቶቻችን ማንኛውንም ልማት ሲሰሩ ከተፈጥሮ ጋር እንዲስማማ አድርገው ነው የሚለው አርክቴክት ኃይሌ ተፈጥሮን የሚጎዳ ማንኛውንም ነገር አያበረታቱም ይላል። ከአየር ብክለት ጋር በተያያዘ ዓለማችን ፈተናን እየገጠማት እንደሆነ የሚያስታውሰው አርክቴክቱ አክሎም ቀጣይነት ባላቸው ነገሮች እሳቤ ከዚህ በፊት የተበላሸውን ወደኋላ እንዲመለስ እንዲሁም ዛሬ እየተገነባ ያለው ደግሞ ተሻሽሎ እንዲገነባ ይታሰባል ብሏል። አርክቴክት ኃይሌ ገና በ31 ዓመቱ በርካታ ስኬቶችን መቀዳጀት ችሎ እጅግ ግዙፍ የሚባሉና ለትውልድም ጭምር መተላለፍ በሚችሉ ግንባታዎች ላይ አሻራውን ማኖሩን ጽፏል። አርክቴክት ኃይሌ ለቢቢሲ ጋር ባደረገው ቃለ ምልልስ በመጨረሻ ባስተላለፈው መልእክት በኦሮሞ አባቶች ባህል መሰረት አምስቱ ኦዳዎች በማለት ለኛ እንዳወረሱን እኛም ደግሞ ለመጪው ትውልድ መቆየት የሚችሉ ቀጣይነት ያላቸው ግንባታዎችን ማቆየት አለብን የሚል ፍላጎትም ተስፋም አለኝ ሲል ለቢቢሲ ምን እንዳለመና በቀጣይም ብዙ ስኬቶችን መቀዳጀት እንደሚፈልግ ብዙ ሀገራዊ ፋይዳ ያላቸው ነገሮች ላይ አሻራውን ማኖር እንደሚፈልግ ለቢቢሲ ህልሙንም አጋርቷል። ክቡራን አድማጭና ተመልካቾች በሀገራችን ካሉ ወጣቶች መካከል ስኬትን የተቀዳጀው ወጣት ሲል ቢቢሲ ያወጣውን ዘገባ መደመጥ ያለበት ለሌሎችም የሚያነቃ ነው በሚል እንዲህ አቅርቤላችኋለሁ። ስለተመለከታችሁ አመሰግንኩ። በነገው ዕለት በሌላ ቪዲዮ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።